አሁን ከፈለክ እንደ አዲስ መቀጠል እንችላለን። ልክ እንደ ውሪቷ ህይወት እስኪያልፍ ድረስ ማለት ነው። እሺ፣ ልጄን አገናኘኝማ። ዳይመንዱ ያለበትን ነግረሃለሁ። ልጄን አላገናኘም። ዳይመንዱ የት እንዳለ ደግሞ ትነግረኛለህ በግድ። ምን እያልክ ነው ኢንስፔክተር ከፍያለሁ? ስለዚህ ግምቴ ልክ ነበር ማለት ነው። ልጅ አንተ ጋር የለች። ይገርማል። ድሮ ማክስቴ ቆብ ነች ማለት ነው። ምናልባት የተለየ ጥርጣሬ ስላየች ልጄን ሰውረዋለች ማለት ነው። ኦሆ ኦ ኦ ብራቮ አክስቴ፣ ድሮም በአንቺ ተማመን ነበር። ዳይመንዱ አክስት ጋር ነው ያስቀምጥከው? አይደለም፣ አይደለም፣ ያንተ አክስት ጋር። ሰይፈ፣ እኔ ካሁን በኋላ ነገሮች በዚህ ሁኔታ እንዲቀጥሉ አልፈልግም። እኔ ደግሞ እንደዚህ ተስማምቶኛል። ቆይ እሺ፣ ከልብ ይቅርታ አድርገህልኛል አይደል? ይህን ነገር ድጋሚ መጠየቅ ነበረብሽ። ስለዚህ ለሁለታችሁም ያቀረብኩላችሁን ነገር ተቀበላ። የተሻለ ቤት ልከራ የላችሁ። ከፈልክ ደግሞ ወደዛ ቤት መመለስ ትችላለህ። አሁን ደግሞ የኔ ቤት ሆነ። ሰይፈ፣ እኔ የነጠቅኩን ነገር በሙሉ ልመልስልህ እፈልጋለሁ። ከፈለግ ጠበቃውን ማናገር እንችላለን። የምርሽን ነው ግን የምታወሪው? ጠበቃውን እና አናግር አልኩህ እኮ። ድጋሚ ልታታልኝ ቢሆንስ? መጸጸቴ ግን ፊቴ ላይ ይታያል? ፊት እኮ ላይን እንጂ ውስጥ ነው ያሳይም። እሺ፣ እንድታምነኝ ምን ላድርግ? ሰይፈ፣ አሸንፋችሁኛል። እድሜ ለጓደኛዬ ራሄል ሁሉንም ነገር አሳይታኛለች። እባክሽ እህቴ፣ ደግሜ እንድጠላሽ አታድርጊ። ግድ የለም ሰይፈ፣ አጠላኝም። ካም በኋላ አንተንም እንቁንም ምንም የሚጎዳ ነገር አላደርግም። ለማንኛውም አሁን እንቁ ብቻዋን ስለሆነ አንቺም ወደ ቤት ሂጂ። መልስ አትሰጠኝ ነው የምትሄደው? ለጊዜው ምንም ሰጥሽ ምላሽ የለኝም። እንቁን ላውራትና እደውልልሻለሁ። ደህና ዋይ። ደግሞ አትስመኝም? ወንድሜ የነጠቅኩን ነገር በሙሉ መልስልሃለሁ። ከዛች እንቁ ውጪ እሺ፣ በቃ አንተ ልክ ነህ። ልጅን አላገኘናትም። ቪቫ ቪቫ አክስቴ፣ አንበሳዬ ነሽ። ድሮም አክስቴን እተማመንባት ነበር። ግን አሁን አላገኘናትም ማለት ደግመን አናገኛትም ማለት አይደለም ኢንስፔክተር። ስለዚህ ደግማችሁ ስታገኟት እንደራደረናል። አሁን ያልክ ታኝና የሚገባን ሰጥቼ እንለያይ። የሚገባኝ? አዎ፣ ያው ምናምን ፐርሰንት ምናምን የምትለውን ነገር ነው። በቃ 2 ሚሊዮን ብር ሰጥቼ ተፋታኝ። እየቀለድክብኝ? እየቀለድክ ያለውማ አንተን። 8,000 ብር በማይሞላ ደሞዝ በመንግስት መስሪያ ቤት እየተከፈለክ በወር እየኖርክ ያውም ደግሞ እኮ ልንገርክ ዋና ፖሊስ መሆናል። የኔን 2 ሚሊዮን ብር ልትንቅ ነው? ከፈለግ እዚሁ በቃሽ ሰጥቼ ለቀኸኝ ልሄድ እችላለሁ። ስለዚህ የመሰጠን አማራጭ ተጠቀምበት። ስለዚህ አንተም እጮኛ ታግታብኛለች ብዬ ነገርኩን አላመንከኝም ማለት ነው? እኔ ስለ አንተ እጮኛ ምን አገባኝ? ከፈለግ በምሰጥህ 2 ሚሊዮን ብር ልታስፈታት ትችላለህ። አጋጩ የሚፈልገው ሙሉ ዳይመንዱን ነው። እንዳንተ ህልመኛ አጋሽ ነው ለካ ሚስትን ያገታት። እጮኝን በጣም ነው መወዳት። በዛ ላይ እንደነገርኩ የልብ ታማሚ መሆኗን ዶክተሯ ጋር ሄጄ አረጋግጫለሁ። በአስቸኳይ ወደ ውጭ ሄዳ ካልታከመች ምናልባት አጣት ይሆናል። እውነት ብትጠይቅ ለእጮኛ የሚያስፈልጋት የህክምና ወጪ ስንት ብር ነው? የህክምናውን ገንዘብ ብቻ ብትሰጠኝ ምን ዋጋ አለው? አጋቹ የሚፈልገው ሙሉ ዳይመንዱን ነው እያልኩ ነው ያለሁት። ቆይ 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 ቆይ
ኢንስፔክተር። ቆይ አንተ ልጅኛ ለጅ ቶብቻ የሚያግተው ማን? ይኸውልህ ልክ ፍታኝ ፍታኝ ብያለሁ። አሁን እኮ አንድ ሆነናል። ቆይ አንተ አያም እኔ ራሴ አንተን የደበደብኩበት እጄ ነው ሞኛል። ኢንስፔክተር ከድህነት በላይ የሚያም በትር የለም። እዚህ ያለንበት ሆቴል ምግባቸው ጥሩ ነው። ስለዚህ ፍታኝና ምሳ ብንገባበዝ ይሻላል። ሲመስለኝ ሶስተኛ ዙር አስፈልጎሃል ማለት ነው። ማን ያውቃል? ምናልባት ከልቧ ተጸጽታም ይሆናል። እኔ ግን የሚታየኝ አስመሳይነቱ ብቻ ነው። ይኸውልህ ሰይፈ፣ አጠርጥራት አልልህም፣ ግን ደግሞ ሙሉ ለሙሉ ልብን አደድንባት። የሆነ ቦታ ስራ ፈልጌ መግባት አለብኝ። እህት ለቤቢ የሚያስፈልገውን ሁሉም ነገርና ገንዘብም ሰታኝ ነው ሄደችው። እና ተቀብልሻት? እኔ እኮ መቀበል አልፈለግኩም ነበር፣ ግን ደግሞ አስገደደች። እንቁዬ፣ አንቺን በቃ እንደ ሰይፍ አላመንሽኝም ማለት ነው? እንደዛ እኮ አይደለም፣ ግን ደግሞ ይህን ነገር መቀበል አልችልም። ለነገሩ ሁለታችሁ ላይ አልፈርድባችሁ፣ ብዙ ስቃይና መከራ ነው የደረስኩባችሁ። ምን ዋጋ አለው? ሁሉም ነገር ገብቶኝ ወደ ራሴ ስመለስ እኔ ጋር ያለው ጸጸቴ ብቻ። እባክሽ እንደዚህ አትበይ። እኛ ከልባችን ነው ይቅርታ ያደረግንልሽ። ይቅር ካላችሁ ስጦታዬን ተቀበይኛ። ለሰይፈን ቢሆን የነጠቅኩትን ነገር በሙሉ መልስለታለሁ፣ ያውም በህጋዊ መንገድ። እኛ በዚህ ሰዓት ስለ ሀብት የሚያሳስበን ይመስልሻል? እሺ ቆይ፣ ምንድን ነው የሚያሳስባችሁ? ደህንነታችሁ ነው? ለእሱም ከሆነ ኮማንደር አለ፣ ችግር የለውም፣ አናግሬዋለሁ። ብቻ እነሱ አፋቸውን ይዝጉ ብሎኛል። አስቢ ውስጥ እናቴ ለእኔ ብላ ነው ውጪ እንደዛ እየተንከራተተች ያለችው። በዚህ ሰዓት ስንት ነገር ነው ያጣ ነው፣ ቤታችንን፣ አባቴን። ህይወት ለኛ በጣም ከባድ ነው የሆነብን። የኔ ቆንጆ በቃ አትዘኝ። አንቺ ብቻ ሰይፈን አሳመኝልኝ እንጂ ሁሉንም ነገር ነው ያስተካክለዋለሁ። በጣም እያለቀሰች ነበር። እኔ እንደዛ ሆነ አይቻት አላውቅም። ቆይ ግን አንቺ መቼ ነው የሰው ነገር የሚገባሽ? በዛች ስምረት እንኳን አትቀጭ። ስምረት ስትል? ቆይ ስለ እሷ የሰማው ነገር የለም እንዴ? እንደታሰረች ነው ማቃ። ስራዬ ብዬ ስለዛች እባብ ስከታተል ቆታይ። ከማዬ ጋር አንድ ላይ ታስረው እንደነበር ነግሬሃለሁ እንዴ? ብታይ ማዬ እዛ በጣም ነበር ያሰቃየቻት። ጊዜ ይፈጃል እንጂ ሁሉም ሰው የእጁን ማግኘቱ አይቀርም። ይሁዳ ነኝ እኔ። ይሁዳ ነኝ፣ ይሁዳ ነኝ፣ ይሁዳ ነኝ። ታማኝ ወዳጁን ለጥቅም ብሎ የሚከዳ ደግሞ በግልጽ የሚከዳ። ከበደሉ እጅ ምንም አላውቅም። እንዴ ደግሞ ስቃለሽ እንዴ? ጥርሳ ግፍት። እኔ ኮማንደሩ ስለጠራኝ ወደዛ መሄድ አለብኝ። ታውቃለህ ሳጅን፣ እንዳንተ የማምነው ሰው የለም።
ይኸውልህ ምክትል ሳጅን ፍሳን የምታውቀው አንተ ብቻ እንደሆንክ ታውቃለህ አይደል? ይሄ ሚስጥር በፍጹም ከኛ መውጣት የለበትም። በተለይ በተለይ ኮማንደሩ ጋር መድረስ የለበትም። ታውቃለህ ላምኑ የምችለው ሰው አንተ ብቻ እንደሆንክ አይደል? አዳማ ያሰማራቸውን ሰዎች አክስቱንና ልጁን በደንብ እንዲፈልጓቸው አድርግ። ልጁን እንዳልያዝንበት አውቋል። ልጁን ካገኘንበት ስራው በደንብ ይቀልልናል። ይህን ነገር ደግሞ እኔና አንተ በደንብ ማድረግ እንችላለን። እንግዲያውስ በአንተ በኩል ያለውን ነገር በጥንቃቄ ማድረግን እንዳትዘነጋ። ለማንኛውም ለፍሳ ጥሩ ጥበቃ ይደረግለት። አዲስ ነገር ካለ አሳውቀኝ። ፈልገኝ ነበር ኮማንደር። ፈልገኝ ነበር ማለት ምን ማለት ነው? ቆይ ጉዳዩን በጭራሽ የዘነጋኸው ይመስለኛል። የፍሳ ጉዳይ ከሆነ ተጨማሪ አባላቶችን ጨምሬ እያፈላለግን ነው። ስትታይ ግን ቀላል ወንጀለኛ እየፈለክ ያለህ ነው የሚመስለው። ኮማንደር በመላምት እንደምንንቀሳቀስ አትርሳ እንጂ። ዝጋ። ከማን ጋር እያወራህ እንደሆን ታውቀዋለህ? ፍሳ ምናልባት ዳይመንዱን ወስዶት ባይሆንስ የሚል ስጋት ስላደረብኝ ነው። ይቅርታ። ዛሬ ነው ይሄ ጥርጣሬ ያደረብ? እንደወሰደው እርግጠኛ ነበርክ? ቆይ ግን ምን እያሰብክ ነው? ምን አስባለሁ ኮማንደር? መቼም እኔን የሚያታልለኝ ሰው ምን እንደማደርገው እያወቅ እኔን አታታልለኝም አይደል? አረ በፍጹም። ከእኔ በታች ሆኖ ጉዳዩን እንዲመራ ያዘዝከው ምክትል ሳጅን ጫኔ ነው። ከፈለክ የደረስንበትን መረጃ ከእሱ መቀበል ትችላለህ። እኔ ያዘዝኩት አንተን ነው። ስለዚህ ይህን ሰውዬ በዚህ ሳምንት ውስጥ ይዘህ ፊት ለፊቴ እንድታቀርብልኝ ይፈልጋል። እሺ ጌቴ። በነገራችን ላይ የፍሳን ፎቶ ለህገ ወጥ ደላሎቹ ልኬላቸው በባህርም ሆነ በቦሌ እንዳልወጣ አረጋግጠውልኛል። ስለዚህ ይህ ሰውዬ እዚህ ነው ያለው ማለት ነው። ጥሩ መረጃ ነው ያገኘው። ይኸውልህ የምሰጥህ አንድ ሳምንት ብቻ። እኔ የምልህ እጮኛ ግን እንዴት ነች? ደህና ነች። መሄድ አለብኝ። ከእኔ ጋር አጉል ጨዋታ ባትሞክር ጥሩ ነው ኢንስፔክተር፣ በኋላ ምላሹ የከፋ ነው። ስላሰብሽልኝ ግን አመሰግናለሁ። ቆይ ግን መጸጸቴን ለመግለጽ ምንድን ነው ማድረግ ያለብኝ? ፊትሽ ላይ ያየሁት ይበቃኛል። ከዚህ በላይ ሌላ ነገር ማሳየት አይጠበቅብሽም። እኔ ይህን ኑሮ አምኜበት ተቀብዬ ነው የምኖረው። ቤተሰቤንም ቢሆን ራሴን ማስተዳደር አያቅተኝም። ግትርነት ግን ከልክ እያለፈ ነው። በሳቂ ልሸነግልሽ አልፈልግም እህቴ፣ በጣም ተቀይሜሻለሁ። ስለዚህ ከልብ ይቅርታ አላረክልኝም ማለት ነው? መጀመሪያስ ልቤ ማሳመን ስችል አይደል? እሺ ቆይ አንተ ልብ እንዲያምነኝ እኔ ምንድን ነው ማድረግ ያለብኝ? ትንሽ ጊዜ ከኔ ራቂ። እኔም ቢሆን ትንሽ ማሰብ ሳይኖርብኝ አይቀርም። እሺ ቢያንስ ከዛ ኩሽና ውጡና ደህና ቤት ልከራ ይላችሁ። ስላሰብሽልን እናመሰግናለን፣ ግን እዛ ኩሽና ውስጥ ብዙ ፍቅር ስለሞላበት ለኛ አታስቢ። ይህን ያህል ጠልተኛል ማለት ነው? እኔ የሆንኩ ጠዩ ይሁን ብዙ ግፍና በደል አድርሼብህ ሊሆን ይችላል ወንድሜ። እኔ ግን ከልቤ ጠልቼ አላውቅም። ረሳሹ እንዴ? እንቁን ከማግኘቴ በፊት እኮ ብዙ ታሰሪብኝ ነበር። የኔ የምለው ንብረት ሁሉ እኮ ያንቺ ነበር። እውነቴን ነው የምልሽ፣ በዚህ ልክ ትከፊብኛለሽ ብዬ ለአንድም ቀን አስቤ አላቅም ነበር። በህገ ወጥ መንገድ የወሰድኩብን በህጋዊ መንገድ ልመልስልህ አልኩ እኮ። መጀመሪያውንስ ቢሆን ለምን ወሰድሽብኝ? መቼም በዚህ ነገር ውስጥ እንቁ ምክንያት አትሆንም አይደል? ለምን ገንዘብ አታለሽ ነው? ውርሱን ለብቻሽ ማድረግ ስለፈለግሽ? ምክንያቱን እኮ ደጋግሜ ነግሬሃለሁ። ስለማላምን የቤተሰቡን ገንዘብ ለማንም ድሀ። ይቅርታ። ይቅርታ መሄድ አለብኝ። ለጊዜው መሄድ ትችላለህ። መቼም ቢሆን ግን ከእህት አታመልጥም። እኔ እኮ ይሁዳ ነኝ። አዎ ይሁዳ ነኝ። ይሁዳ እኮ ነኝ። አላወቃችሁኝም? ጌታውን አሳልፎ ስሙ የሰጠ ያውም እኮ በ30 ዲናር እኮ ነው። በ30 ዲናር
ይሁዳ ነኝ። እኔን አላወቃችሁኝ? ይሁዳ ነኝ። ይሁዳ ስምረት፣ ምን ያስቅሻል? ግልፍጥ። እኔ ይሁዳ ነኝ። ይሁዳ ነኝ። ያው ይሁዳ ነኝ። እኔ እኮ ይሁዳ ነኝ። ጌታውን አሳልፎ የሰጠ ስሞ እኮ ነው። ደግሞ ስሞ በሰላሳ ዲና። እኔ ይሁዳ ነኝ። እኔ ይሁዳ ነኝ። ይሁዳ ነኝ። እኔ ይሁዳ ነኝ። ግልፍጥ። ምን ያስቅሻል? ዝም በይ፣ ዝም በይ፣ ዝም በይ። አዋሳ የጀመርነው አዲስ አበባን ጨርሰው ማለት ነው። ስቃይን እያበዛው ብሄድክ ቁጥር እያደነደንከኝ መሆኑን ታውቃለህ። ስለዚህ ከህይወትህ ገንዘብ መርጠሃል ማለት ነው። ልታሰቃየኝ እንጂ ልትገለኝ እንደማትችል አውቃለሁ። ይልቅ ቶሎ አሰቃየኝ እናውጣ። አሁን አሁንም እንደው ፊትህን ማየት ሁሉን ያስጠናኝ። እሺ ዲል እናድርግ። ኢንስፔክተር፣ በድጋሚ ተሸነፍክ ማለት ነው? አዎ ድጋሚ ተሸነፍኩ። አንተ ድጋሚ አሸንፈሃል። ደስ አለህ? ምን እያልክ ነው? ማሸነፍ የሚጠላ ማን አለ ብለህ ነው? እኔ ሁሉ ጊዜ አሸናፊ ነኝ። እሺ አሁን ምንድን ነው ማድረግ ያለብን? እንዴ ስለ ዲሉ መሰለኝ እያወራን ያለ ነው። 5 ሚሊዮን ብር ልስጥህና ልቀቀኝ። ይኸውልህ ይሄ የመጨረሻ እድል ስለሆነ ብትጠቀምበት ይሻላል። ተቃጠልኩ። እንድታምነኝ እጮኛ የታገተችበትን ቪዲዮ ይዤ ልመጣለሁ። ይህ ነገር ድራማ አለመሆኑ በምን ማወቅ እችላለሁ? እየነገርኩ ነው፣ ድራማ አይደለም። እጮኛ የታግታለች። በእርግጥ አጋቹ ሙሉ ዳይመንዱ ነው የሚፈልገው። እንዴ ኢንስፔክተር፣ እንዳገኘ ይነግረዋል? እንዴ አልነገርኩትም። ስለ አንተ ለማንም ምንም ነገር አልተነፈስኩም። አሁን ከማንም በላይ ምንም እያስጨንቀኛል የእጮኛ ጉዳይ ነው። ቤተሰቦቿ ሁሌ እየደወሉ ካልወለድክ እያሉ እየጨቀጨቁኝ ነው። በዛ ላይ ሰርጋችንም ደርሷል። ያውልክ ይህ ነገር ድራማ ከሆነ ትወና በጣም ነው የሚያዋጣሽ። ድራማ አይደለም አንተ የማትረባ። ቆይ ስንቴ ነው የምነግርህ? እኔ በዚህ ሰዓት የምፈልገው የሚስቴን ህይወት ማትረፍ ብቻ ነው የምፈልገው። ይህን ሳደርግ ምን ያህል መስዋዕትነት እየከፈልኩ እንደሆነ አንተ አታውቅም። ሌላው ቢቀር እንደ ከዳሁት እንኳን ቢያውቅ ኮማንደሩ ራሱ ነው ጥይት ብሎ የሚገላግለኝ። ለእጮኛ የሚያስፈልጋት ብር ከ5 ሚሊዮን ብር በላይ ነው እያልከኝ ነው ማለት ነው? ነው ወይስ ከእሷ ብር ላይ ቆንጠር አድርገህ ለሰርጋችሁ ፈልገው ነው? ሰው እንዴት ሙድ አፋፍ ሊሆን ይቀልዳል? ታዲያ ለምን እዚህ ላይ እንቅ አድርጋ አትጨርሰኝም? ሁሉም ነገር እዚህ ላይ ያበቃል። ስማ፣ አንተን እዚሁ ሲጣርጊ አንተን እንዳገኘው ዳይመንዱ የት እንደደበቀው ማግኘት አይከብደኝም። እሺ እና ለምን አትገለኝ? ሞክረው። ወንድ ከሆንክ መሞከር ነው። ይኸውልህ አትችልማ። ይኸውልህ ማድረግ የምትችለው ከኔ ጋር አንድ ነገር ብቻ ነው፣ እሱ መስማማት ብቻ። እጮኛ የላገተው ሰው ዳይመንዱን እንሰጠውና እንዴት መልሰ እንደምንቀበለው ነው ያሳይሃለሁ። ተዋ ኢንስፔክተር፣ ዲቴክቲቭ መርማሪ ነኝ አላልክም እንዴ? እንደዚህ አይነት ኢንቨንተሪ ሀሳቦች የምታመጣው ይገርማል። መቼም ሌላ መሸወጃ አታ አይደለም። እሺ እጮኛዬን ለማስመለስ ምን ላድርግ? ይኸውልህ አሁን ገና ጥሩ ሀሳብ አመጣህ። አሁን ይኸውልህ ጥሩ ምክር ፈልጋል ማለት ነው። እኔ እዚህ እንደሌለውና ውጭ እንዳለው ትነግረዋል። ከዛ አጋችሁ ማለት ነው እጮኛን ይለቃታል። ምን ማለት ነው? በዚህ ኑሮ ውድነት እሷን እየቀለበ ማስቀመጥ ምን ያደርግለታል? አንተ ሳይተው አይደል እንዴ? ምን ያለን የቀለም መስፈሩ
እንዳልጠቀመክ ኦ ቀለብ ስትል እኔ ምን ልኝ ኢንስፔክተር እስኪ አንድ በርገር ኦርደር አድርግልኝ ይሳውን ስፈታ ሰጣል ዛሬ ምን ይፈረደበት ስራ ነው? ስምረት አብዳለች። ማለት ተናደለች ነው አይደል ያልከው? አብዳለች እንዴ? ምን ማለት ነው አብዳለች ማለት? ንገረኝ እንጂ ሳይፈ ምን ማለት ነው አብዳለች ማለት? እዚያኛ ሰፈር መግቢያ ላይ ያዩዋት ብታያት ለማየት እንዴት እንደምታስፈራ እንዴ? አብዳለች አልዋሽም ግን ሰዓት በጣም ነው ያሳዘነች። እንዴ አልገባኝም። እኔ ማለት ምን ሆነ? ለምን እንደ ያበደችው አላቅም። ምናልባት የእስር ቤቱን ህይወት መቋቋም አቅቷት አይምሮዋን ስታ ሊሆን ይችላል። ምንም እንደማታመጣ ሲያውቁ አውጥተው ጥሏት ሊሆን ይችላል። ግን ይሄ እኔ ግምት ነው። አይገርምም? ያን ሁሉ በደል በድላኝ እንደዛ አድርጋኝ ግን አሁን እንደዚህ ሆናለች ስትለኝ ልቤ ተረበሸ። ምክንያቱም አንቺ እንደዚህ ነሽ። ልብሽም ሆነ ህሊናሽ በጣም ንጹህ ነው። ነው ብለህ ነው? ይህን ያህል ሚሽኑ አላበቃም። በጣም ቢዚ ሆናል እኮ። ደግሞ ምን ውለታ ፈልገሽ መጣሽ? እንዴት እኔ አንተ ጋር መጣ ውለታ ፈልጌ ነው ማለት ነው? ምን እባክሽን፣ በስራ ተወጣጥሬያለሁ። እንዴ የዛ ዳይመንድ ነገር እስካሁን እልባት አላገኘለትም እንዴ? መቼም የመቶ ሚሊዮን ብር ያህል ዳይመንድ አግኝታችሁ ለባለስልጣናቶቹ አሳልፋችሁ አትሰጡም አይደል? በምን አወቅሽ? ከሞ ኮማንደር፣ በጣም ብዙ ስራ ብዙ ጊዜ አብር እንደሰራ መዘንጋ እንጂ። ሲጀምር የዳይመንዱን ጉዳይ ባለስልጣኖቹ ረስተውታል። እባክሽ እንዴት አይረሱትም? መቶ ሚሊዮን ብር ማለት እኮ ለእነሱ የስሙን ያህል ነው። ባይረሱት ነበር የሚገርመኝ። ለእኛ ማለት አይሻልሽ? አንቺስ ብትሆኚ ከነሱ ጋር እንዴ ከረምሽ? እኔን ግን የሚገርመኝ እንዳንዳንዶቹ በሙስና እንደደለቡ ሀብታሞች አንቺ የምትረጂው ድርጅት አለመኖሩ በጣም ይገርመኛል። በአካፋ ወስደሽ በማንኪያ ብትሰጪ እኮ ቢያንስ ይሰረዝልሻል። ጥሩ ጥቆማ ነው። እስኪ እሺ አስብበታለሁ። አሁን ምሳን በለው፣ በዛውም ለውለታ ማካካሽ ይሆንልሃል። ምን ነው ይሄን ውለታ አካበድሽ ነው? ከኋላው ድብቅ አጀንዳ አለ። እናንተ ፖሊሶች ስትባሉ በቃ በጭራሽ ሌላ ሰው አታምኑ አይደል? ምን እናድርግ ብለሽ ነው? ስራችን አይደል? እኔ እኮ ይሁዳ ነኝ። እኔ ይሁዳ ነኝ። አዎ ይሁዳ ነኝ። ወዳጅ መስሎ ጠላት። ጌታውን እኮ ስሙ አሳልፎ የሰጠ ሰው ነኝ እኮ እኔ። ሊሆን እኮ በሰላሳ ዲናር እኔ ዳቢሎስ ነኝ። ዳቢሎስ ነኝ። ዳቢሎስ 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 ነኝ። ሴጣን እኔ ይሁዳ ነኝ። ምን ያስቅሻል? ምን ያስቅሻል? እዛ ግልፍጥ ስምረት ምን ያስቅሻል? ስምረት እ
እኔ ዳዊሎስ ነኝ። ሰይጣን ነኝ። ዳዊሎስ ሰይጣን። ዳዊሎስ ሰይጣን። ሁለት ወንድነት። ዳዊሎስ ሰይጣን። ዳዊሎስ ሰይጣን። ይሁዳ ይሁዳ። ስምረት አንቺ ስምረት ኮማንደር ሳይፈ ማለት ለኔ አሁን ላይ አንድ ያለኝ ቤተሰቤ ነው። ምንም እንዲሆንብኝ አልፈልግም። ያው አፉን ይዝጋ እንጂ ነፃ አደረኩልሽ እኮ። እሱም ሚስቱም ለጊዜው ለኛ ስጋት አይደሉ። ሚስቱ? አዎ ምን ነው? እሷንም እንድናስራት ፈልጋለሽ እንዴ? እውነት ለመናገር እንደዛ ቢሆን ደስ ይለኝ ነበር። እንደማን ነው ስሟ? ስምረት ነው ማለት ነው። እስክታብድ ድረስ ባዶ ቤት መቆለፍ እንችላለን። ምን? ስምረት አብዳለች ይያልከኝ ነው? እንግዲህ ሐኪሞቼ ነገሩን እሱ ነው። ከዚህ በኋላ ስጋት እንደማትሆንብን ስላወቅን አስወጥተናታል። አውጥተን ጥለናታል ለማለት ፈልጋ ነው? እኛ እንግዲህ ያው ስራችን ማሰርና መፍታት ነው። ለህብረተሰቡም ለኛም ስጋት ያልሆነብንን ሰው አስረን መቀለብ ያለብን አይመስለኝም። ቆይ እሺ፣ እና እንቁን አስረን ልናሳብዳት እንችላለን ማለት ነው? አላልኩም። ያው ራሳቸው እንዲያብዱ ማድረግ እንችላለን ያልኩት። ግን ለምንድን ነው ወንድምሽን ሚስት ይሄን ያህል የጠላሻት? የወንድሜን ህይወት አበላሽቷለች። ይሄ ህይወት ለሰይፈ በጭራሽ አይገባውም። ደግሞ ፍቅር ምናምን ይለኛል። ምንድን ነው ፍቅር? እንጃ፣ ብዙ ሰዎች በፍራት ሲጠሩት ነው የምሰማው። ቆይ ግን ፍቅር ምንድን ነው? በእርግጥ ፍቅር ቢኖር ኖሮ ያችን የቀዳማ እንዳየኋት ነበር ፍቅር ቀብ የሚያደርግ። የቀዳማ ልመንሽ፣ ያቺ የወንድምሽ አንደር ከበር ሆና እኔ ቤት በሰራተኝነት የገባችው። አሀ፣ የእንቁናት ልቅም ያለች ቆንጆ ናት። እውነት አልዋሽሽም፣ ከአንቺ ሁሉ ትበልጣለች። አይደል አይደል? አባባልሽ ግን የሆነ ነገር እያሰብሽ እንደሆነ ያስታውቃል። የእንቁናት እኮ እውነትን ነው፣ በጣም ቆንጆ ናት። በዛ ላይ ደግሞ ባሏ ሞቷል። አስበዋል? ዝም ብላ ብትለባብስ ምናምን ልዕልት እኮ ነው ስመስለው። አሁን እኔ እሱን የማስብበት ጊዜ ላይ አይደለሁ። ምናልባትም እኮ ከፈቀድክልኝ የእሷ ነገር እኔ ልጨርስል ይችላል። መቼም እርግጠኛ ነኝ ልጇን የምትበቀይበትን መንገድ እየፈለግሽ ነው አይደል? ምን ላርግ ብለህ ነው? የዘመኑ አሰራር ነው። ከክልል ልከክልን ሆኗል ነገሩ። ይልቅ የእንቁናት የት ናት? ግድ የለም፣ እኔ ፈልግ ያገኛታል። እውነቴን ነው። አሁንስ እኔንም እያስፈራራሽ ነው። ቆይ ግን ምን እያሰብሽ ነው? እሱን ምሳ እየጋበዝኩ ብናወራ ይሻል። ኢንስፔክተር ይቅርታ፣ በጣም ስለ ራበኝ እንብላ አላልኩ። እሺ፣ አሁን ከጨረስክ እናውራ። ቢራ የት አለ? እኔ እዚህ አንተ ልቀልብ አይደለም ያመጣሁት። ችግር የለም ተወጣው። ሆዴ ከጠገበ ለቢራ ችግር የለም። ለማንኛውም ኢንስፔክተር፣ ማታ ወጣ ብለን አንድ ሁለት እንላለን አይደል? ጤነኛ ነገር ዳይመንዱ እጄ ላይ ከመግባቱ በፊት ጤነኛ ነበርክ። አሁንማ ሀብታም ሆኜ እንዴት ጤነኛ ሆናለሁ? እሺ፣ እንዴት ብለን ነው ለዛ አሳማ የሚፈልገውን ነገር ሳንሰጠው ሚስቴ ማስለቀቅ የምንችለው? ቆይ ቆይ ቆይ፣ ማለት እኔ እንዳማከለ ነው እንዴ? ኢንስፔክተር፣ ዳይመንዱ ያለው አንተ ጋር መሆኑን ረሳው? በዛ ላይ ስምምነት ላይ ደረስ መስሎኝ። ይኸውልህ ኢንስፔክተር፣ ችግሩ እኮ እጮኛ የታገተች ያልከውን አለማመኔ መሆኑ ነው። እጮኛን ያገታት ሰው በከባድ ወንጀል ተከሶ እስር ቤት ነበር። ከእስር ቤት አምልጦ እየተፈለገ ነው። ኢንስፔክተር፣ ምን እያልከኝ ነው? እሺ ታዲያ ስለ ዳይመንዱ እንዴት አወቀ? ከውሪቲ ጋር አንድ እስር ቤት ውስጥ ነበር የታሰሩት። ኢንስፔክተር፣ ስለዚህ ልጁ ከመሞቱ በፊት ዳይመንዱ የተቀበረበትን ቦታ ነግሮታል ማለት ነው? አጋቹ ከውስጥ ሰው ነበረው። ከእስር ቤት የሚያስመለጠው እሱ ነው። ከእኔና ኮማንደሩ እየወሰደ እያንዳንዱን መረጃ ያቀብለው ነበር። እንዴ
እና ታዲያ የሚስቴር ሬሳ እንዴት ጓሮ ተቀፍሮ ተገኘ? መጀመሪያውኑ ዳይመንድ ውስጥ የት ቦታ እንደተቀበረ ስላወቀ ቆፍሮ እንደወጡለት ሰው ልኮ ነበር። በነገራችን ላይ አንተ ከዛ ከወጣ በኋላ እዛ ቤት ገስቶ የገባው የጣቢያው አዛዥ ኮማንደሩ ነበር። ኢንስፔክተር አትሪኝ ይሄ ኮስማ ጥሩ እውነተኛ ፊልም ይወጣል። እሺ አሁን ሁሉንም ነገር ነገርኩ። ተረዳኛለ አትረዳኝ? ግን ታዲያ ሁሉ የነገርከኝ ፊልም አለመሆኑ በምን አረጋግጣለሁ ኢንስፔክተር? ዳብሎስ በዳስክሻን ግልፍት። እኔ ምን ሰይፈ ወይ የሆነ ነገር እናብላት እንዴ? መጀመሪያ ብናጣጥባት ይሻላል። የድሮዋ ስምረት ነች ግን እሷ እኔ ራሱ ላውቃት አልቻልኩም። ዳብሎስ ሰይጣን ይሁዳ ነኝ ይሁዳ ነኝ አዎ ይሁዳ ነኝ ይሁዳ ነኝ። ምን አስቅሻል ግልፍት? ጊዜ የለኝ። እጮኜ እዛ በጣር ተይዛለች። የሆነ ነገር አድርግ እያልኩ ነው። እሺ ፈታኝ ፈታኝ እያልኩ እኮ ነው። ልቀቀኛ። እኔ ለእጮኛ የሚያስፈልጋትን የሕክምናዎች ይሰጣል። ማለቴ እሷን በማመን ማለት ነው። ለምን አንተ ራስ አጋቹን አታወራው? ምን እያልኩ ነው የማወራው? አጋቹን ባወራውስ ምን ላመጣ? ያው ዳይመንዱን ስጠኝና እጮኛን እለቅልሃለሁ ነው የሚለኝ። እኔ ደግሞ እንደምታውቀው ያንን ማድረግ አልችልም። ቢያንስ አብረን ሆነን የሆነ መላ መፍጠር እንችላለን እያልኩ ነው። ቆይ እጮኛ አታሳዝንም? በዛ ላይ ነፍሰ ጡር ናት እኮ። ምን? አሁን ደግሞ ነፍሰ ጡር ሆነች? ሌላ ስለ ፍቅረኛ የምትነግረኝ ነገር የለም? ታውቃለህ፣ መጀመሪያ እኔ ሙሉ ገንዘቡን አጓጉቶኝ ነበረ። ላጋቹ አንተን ማግኘት እንዳልቻልኩኝ ነግሬው ሙሉ ገንዘቡን ብቻዬን ልበለው ነበር። ይኸውልህ፣ አሁንም ብቻዬን ልበለው ከሚለው ውጭ ሌላ ምንም ምርጫ የለ። ከዚህ በኋላ ሊያሳስበኝ የሚችል የእጮኛዬ ጉዳይ ብቻ ነው። ኮማንደሩ ራሱ አንተ እዚህ እንዳደበኩ ቢያውቅ ራሱ ለአንተ ጥሩ አይደለም። ይኸውልህ፣ እኔ አቋሚ አንድና አንድ ነው። ለምን ኮማንደሩ ቀርቶ ኮሚሽነሩ ለምን አይመጣም? አቋሚ አንድና አንድ ብቻ ነው። ተሰማኛለህ ኢንስፔክተር? ላጋቹ ይሄን ያለኝ ብለህ ማለት ነው 1-2 ሚሊዮን ብር ላክለት። የሚስትን ህክምና ደግሞ ማለት ነው ሙሉ ለሙሉ እኔ እሸፍንልሃለሁ። እሺ አይለኝማ። እንዲሁም እንደዚህ ስለው ሙሉ ዳይመንዱን ያገኙት ነው የሚመስለው። እንግዲህ እኔ ከዚህ ውጭ ምንም ልረዳህና ላደርግ አልችልም። ስለዚህ ሁሉም ምርጫ አንተ ነው። ኦፍ ይልቅ ኢንስፔክተር ብራውን ረሳ። ቢገኝማ ማለት ነው ቦርካ ነበር ጥሩ። ያው ምን ላድርግ ለምጄዋለሁ ነው። እሺ ምን ትላለህ ኢንስፔክተር?
እርሻው ምን እናድርግ? እዚህ ትንሽ እንከባከባትና ካልሆነ ሆስፒታል እንስራታለን። እዛ ግን በደንብ የሚንከባከቧት ይመስላል? እንግዲህ ባይገባትም እኛ አቅማችን እናደርጋለን። ገኒውድ ቂም ይዞ እኮ መልካምነት የለም። ለነገሩ ካንቺ ጋር አይደለም ሙሉ ቂም ውስጥ ምን ይሰራል? ታዲያ እንደዛ ከሆነ ስምራትን መጀመሪያ ስታያት ለምን ወደ ቤት አላመጣት? አላውቅም፣ ግን በጣም ድንግጬ ነበር መሰለኝ። ስለዚህ አንተ ሰው ነህ ማለት ነው? ማለት ድሮ አውሬ ነበርኩ ማለት ነው? ከወዳጅ አልፈ የጠላት ቁስል የዚህን ያህል ከተሰማ በእርግጥም አንተ ታላቅ ሰው ነህ። ተይ እንጂ እኔ ፈላስፋ። ታውቃለህ ከአጠገባችን ከልባችን የጠፉ ሰዎች እንዳለ ተገኝተውና መጥተው ሁሉም ነገር መልካም እንዲሆን ተመኘው። ሲመስለኝ አንደኛዋ ተገኝታለች። አዎ እንግዲህ ሲሻላት ደግማ ካልጠፋች በቃ መቼም አታምኛትም አይደል? አሁን በደሏን ረስቼ እሷን ማደን ነው የምፈልገው። ክፋትና ተንኮሏን እያሰብኩኝ በፍጹም መርዳት አልፈልግም። ለዚህ እኮ ነው የምወድሽ ሲበዛ ንጹህ ስለሆንሽ። ለማንኛውም ለራት የሚሆን ነገር ስለሌለ ቡጣና ዞር ዞር ብለና ደግሞ አዲስ እንግዳ እንዳለብን እንዳትረሳ። ታዛዥ ነኝ። ፈልገኝ ነበር ኮማንደር? ተጠርጣሪያችን አዋሳ አካባቢ መታየቱን መረጃ ደርሶናል። ወይ ኮማንደር፣ ከኔ ሌላ ሰው እንዲከታተለው ልከ ነበር እንዴ? አልዋሽህም፣ አንተ ላይ ምንም አይነት እምነት ማግኘት አልቻልኩ። ድሮ ታማኝ አገልጋይ እንደነበርኩ ነው የማውቀው። እና ካንተ በኋላ የዚህ ሰው አድራሻ እንዴት ሊታወቅ ቻለ? አንተ አውቀ እየደበከኝ ነው እያልከኝ ነው? ይኸውልህ አሁን ሰጣ ገባውን አቁምና አሁን በፍጥነት ወደ አዋሳ ሂድ። ክብሮም ይባላል ሲቪል ሰላይ ነው። ከሱ ጋር ተገናኙና ፍሳይ የሚባለውን ሰውዬ ይፈልጉት። አሁን ግን ውጤት ብቻ ነው የምፈልገው። በእርግጥ አዋሳ አካባቢ ታይቶ እንደነበር መረጃው ደርሶኝ ነበር፣ ግን ተጨባጭ የሆነ መረጃ ስላልሆነ ነው መረጃውን ችል ያልኩት። አልገባኝም። አንተ ቆይ ከመቼ ወዲህ ነው መረጃ ችላ ማለት የጀመርከው? ነው ወይስ ለእኔ መንገር ያልፈለግከው የሆነ ሚስጥር አለ? ቆይ ኮማንደር፣ እኔ ስታውቀኝ እንደዚህ አይነት ሰው ነኝ እንዴ? ማን ያውቃል? ገንዘብ እኮ የማይቀይረው ነገር የለም። እንግዲህ አሁን እንደዚህ አይነት ሰው ስላልሆንኩኝ ምንም ስጋት አይግባ። እሱን ለመጨረሻ ጊዜ ልናየው አይደል? በል ነገ ዛሬ ሳትል አሁኑኑ ወደ ሐዋሳ ሂድ። ለሚያስፈልጉህ ነገሮች በአካውንት አሁኑኑ ገንዘብ ገቢ አደርግልሃለሁ። ግን ምንም ግን የለም፣ ይሄ ትእዛዝ ጭምር። ክብሮም ያልኩ ሰው እዛ ሐዋሳ እንደገባህ ያገኛል። ጨርሻለሁ። ረስቼዋለሁ። አቤት ኮማንደር። እጮኛ መጥፋቷን ግን ለምንድን ነው ያልነገርከኝ? አልገባኝም። ማን ነው ጠፋች ያለው? አባቷ ነው። ጣቢያ መጥተው አመልክተው ነው የሄዱት። ቆይ አንተ እንዴት ሳታውቅ ስለዚህ ጉዳይ? ያው በዚህ ጉዳይ ተጠምጄ ነው። የት ነው የጠፋችሁ? ማለቴ ተጣልታችሁ ነበር? አልተጣለንም አለቃ። ለማንኛውም ይሄ ጉዳይ የአንተ ጉዳይ ነው። አሁን ወደ ጉዳይ። የኔ ምስኪን እንቅልፍ ከተኛች ብዙ ሰዓት ሆኗታል ማለት ነው። ሰውነት ሁሉ እኮ በረዶ ሆኗል። እዛ ጎዳና ላይ ብዙ ተኝታለች ማለት ነው። እኔ የምልህ ግን እንደ ድሮ ጤነኛ የምትሆን ይመስልሃል? እሱን ፈጣሪ ብቻ ነው የሚያውቀው። እንዴት ዋላችሁ? ስምራት ደግሞ እዚህ ምን ትሰራለች? አሟት ልንከባከባት አምጥተናት። እሺ የእሷን ነገር በኋላ እንነጋገራለን፣ ግን አሁን አዲስ እንግዳ ይዤላችሁ መጥቻለሁ። የምን እንግዳ? እማዬ
Thank you.